ፕሮግራሙን በጌታ በኢየሱስ ስም እንጀምራለን። ሰገንታ መቃ ጉፍታ ኢየሱስ ይቲኒ የገላ ዛሬ እግዚአብሔር ፈቅዶ በአንድ አርዕስት ላይ የእግዚአብሔርን ቃል እንከፋፈላለን። አራ አየመዋ ቀዮራኒ መተዱሬ ተኮንስ ዱቢዋ ቀዮራኒ ይርማና የእግዚአብሔር ቃል የሚገኝበት ስፍራ ዱቢን ዋቀዮ ይዱን ይተርገም የሐዋርያው የጳውሎስ መልእክት ወደ ሮሜ ሰዎች እርጋ ጳውሎስ ግራ ወራ ሮማት ምዕራፍ 10 ወቆና ቁዳን 5 እስከ 13 ያለው እናያለን። ሻኒ ዲያንጋ ቁዳ ሰዴት ሰግሩኒ ይላል። የእግዚአብሔር ቃል ሁሌ አዲስ ነው። ዱቢ ዋቀዮ ሮንዳ አራ የእግዚአብሔርን ቃል አናቅም ማለት አይደለም። ዱቢ ዋቀዮ እንበኑ የቾቲ ሚቲ የኔ መንፈስ ቅዱስ በተለያየ ሰዓትና ጊዜ በተለያየ መንገድ ያስተምረናል። አፉሪ ዋቀዮ ገሮ ካራ አለ አዳገራራ ነው። አሰራሩ ልዩ ልዩ ነው። ወጂንሳ አዳገራራ። ስለዚህ እግዚአብሔር ከናፍስ ዋቀዮ እንደ ጸጋ ስጦታ አቁመከና የጸጋ ስጦታ የተለያየ ነው ይላል የእግዚአብሔር ቃል። ከናን ያን ቻራ አዳገራጃ በተለያየ መንገድ በተለያየ ነገር ያስተምራል። ከራገረገራራ ኒቨርሲስ መንፈሱ አንድ ነው። አፉሪት ጋር ተቆመ የሁሉ ጌታ አንድ ነው። ኮፍታና ወንድማ ጋር ተቆ አሰራር ልዩ ልዩ ነው። ኦጂንሳ ጋር አዳገረ በአንድ ግንድ ላይ ብዙ ቅርንጫፎች እንዳሉ ሙቆ ተቆራ አቁማ ደሜ ሄዱ እንጅራን በአንድ አካል ላይ ብዙ ብልቶች እንዳሉ ቃማ ተቆራ ቃሚ ሁን ቃሚ ገረገራ ከጅራታ ዮኪም ቧ ቧ አና አቁማጅሩ እንደዚሁ የእግዚአብሔር ጸጋ ስጦታ እንደዛ ነው። ካናፊስ አቁማ ካናቹ ዳከናን አያና ዋቀዩራ አንዱ ያለ ሌላ ፍጹም ሊሆን አይችልም። ተኮ ካን ከምብራ ቁራጥ ቆ የጉቱ ተው እንደንደው ከበለ እግዚአብሔር ይሁን ዋቀያት ይፈልፍናታ። ስለዚህ ጸልየን የገባችሁ የክርስቶስ ኢየሱስ ሰላም ከእናንተ ጋር ይሁን። ወርሴንተን ነጋን ክርስቶስ ኢየሱስ እንዱካታ። አሁን ቀጥታ ጸልየን ወደ እግዚአብሔር ቃል እንሄዳለን። አማ ከለቲ ማከረ ነገር ዱቢ ዋቀዮ ደ እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተባረክ። የዋቀዮ አባገኛ ገለቶሚ ያስተምራቸው ዘንድ መልካሙን መንፈስን ሰጣችሁ ተብሎ እንደተጻፈ አካይሳን በርሲሱ ወሆረሳ ዘጋሪ ከነጀራሚ አቆ አበረፈ የሚያስተምረን መልካሙ ያንተ መንፈስ በኢየሱስ ስም ሰጠን። እንኒን በርሲሱ ፈርገን ጋሪ ኑ ፋከና ይንን ቃል የምሰሙ ሁሉ የተባረኩ ይሁኑ። ድብከ ካናጋ ሁንዲ ካኔ ይተባረኩ የተቀደሱ ይሁኑ። ካንቁልቁላ አናታ እንደ እግዚአብሔር ሐሳብና ፈቃድ ይመላለሱ። አካያ ደዋ ቀዮት ካንደደ በናታ የሊዲያ ልብ ከፈትክ ሊወል እግዚአብሔር ሆይ ለጴ ሊዲያ አቆ አንተ ያዋቀ የኛና የወገኖች ልብ በኢየሱስ ስም ከፈት። ለጴ ከኛ ለጴ ቦሎታ ኮቲ ባል ቃሉን ተርትልልን ድብቄ ነው ፊክ የቃል ደጆችና በሮች በኢየሱስ ስም ይከፈቱ። በልበል ድብቄ ነው ፍትክ ከምባና ያታ አንተ ብቻ ተመላለስ አትልዋን ደደቢ እኔ ግን በጽድቅ ፍትና ያለው እኔ ገሩ ካጀል ማራን ፎለገነ ኒዳ ክብሬን ሳይጠግባለሁ እንዳለ ፍነክ ያርገስ ነን ቆፋኩ ማጀደ ባክ እግዚአብሔር ክብሬን አሳየን ማለው ጎፍታው ፍነክ ነው ቲአገርሲስ ቃልን የምሰሙ ሁሉ የቀንበራቸው ማነቆሉ ተሰበረ ይሁን። ድብቄ ከነጋ ወንድምቱ ዋንጆሳኒ ከንቻ ለጥያቄዎቻቸው ሁሉ በኢየሱስ መልስን ያገኙ ነው። ጋፊ ሳኒቲፍ ዴቪያ አርገተን ረፍትና መዳን ደስታና ተድላ በህይወታቸው ይሁን። በቆና ጣፍ ገመቹን ጅሬኝ ሳኒ ከሰጠ ሀተ ታላቅነቲ በህይወታቸው ይገለጥ። ውድንከ ኢሳን ከሰጠ ሀሙን አያልነቲ በኢየሱስ ስም በነሱ ውስጥ ይገለጥ። ጀብንከ ኢሳን ከታሙለቱ አንተ ብቻ ተመላለስ አትድ ዋን ደደቢ ይንን ምዋጋ ክፉ በኢየሱስ ስም ተወጋዩ። ካለከለሉ ሁድም ተው ወጅንዲና ከወራና የአየር አለቆችና ስልጣናት በኢየሱስ ክርስቶስ ስም ተመቱ ይሁኑ። ሁምንቅለን ሰረጅራ መቃ ጎፍታ ከኛ ኢየሱስ ክርስቶስን ከረኩ ተማናታ ረጂና ተረጂ መንፈስ በኢየሱስ ስም ተመታዩ። አፎኒ ወርገርገረ መቃ ጎፍታ ኢየሱስን ከረኩ ተማናታ የምትተጋገዙና የምትተባበሩ መናፍስቶች በኢየሱስ ስም የፈረሱ ይሁኑ። አፎሪ ወርገርገረ መቃ ጎፍታ ኢየሱስን ከንዲገ ማናታ የክፎች መዋቅር በኢየሱስ ስም ይፍረስ። አፉ መላ መልቶማን ኦረዲና አዳካን ዲገሜ ሃተው ክፉ በኢየሱስ ስም ተመታዩን። አፉ ረማን ከርኩተሜ ሃተው የቅዱሳን ልብ የምትዘጉ በኢየሱስ ስም ተወጉ። ላጴ ቁልቁሎ ታራካን ጮፍታ መቃ ኢየሱስን ከወራንም ተንታ የቅዱሳን ልብ የምታደነድኑ በኢየሱስ ስም ይመቱ። ላጴ ቁልቁሎ ታካን ጀበስ ተመቃ ኢየሱስን ልብ አደንዳኝ መንፈስ በኢየሱስ ስም ይመታ። ላጴ ካን ጀበስ ተመቃ ኢየሱስ ክርስቶስን ጫቦ የቅዱሳን ልብ የሚያቀልጥ መንፈስ በኢየሱስ ስም ይቀለጥ። ለጴ ቁልቁሎታ ካናሱ ረኩቱ መቃ ኢየሱስ ክርስቶስን ረኩተሚ አንተ ብቻ እለፍ
ዋቀያት ድዋንደ በርፈት በቸርነት እለፍ ጋርማከት አንደ በርፈት በታላቅነት እለፍ ጉድናከት እንደ በርፈት መልካምነትን አሳየን ጋርማከት እንደ በርፈት ምስጥርን ገለጥልን እጨቴኖ ፊኢብሲ ለተናጋሩም ለሰም የሚያስፈልግ አንተ ጸጋ በኢየሱስ ስም ለቀቅ ካን ዱባቱ ፊስ ካን አጋውቲፍ አያንኬ ገዲያዲፋ አስተማሪ መንፈስ ቅዱስ ተገለጥ ፐርሲሳ አፈረኩልኩሉ ሙለጥ አንደበታችን ሁሉ ተቆጣጣር አረባከኛው እንደ ኡምፋት የወገኖችን ልብ በኢየሱስ ስም ተቆጣጣር ኦ ለጵያ ቦሎቶኮቲ ኡምፋት በውስጥ በክብሬ ዙሪያችን ደሞ የእሳት ቅጥሩንልን ከእሳን ኦልፊናን አላንሞ አብደከቴን እጃ እልሳን በቀጠርኮ በእሳት ሰረገላ በኢየሱስ ስም ቅጠረን ደላ አብዳሳ እልሳይ ትጃርተ ሰናቲኑ ኢጃሪ አሜን አሜን ያምላካችን እግዚአብሔር ስም ብሩክ ይሁን መካን ዋቀከኛ ካንገለቴ ፈሚያታ ለዚህ ክፍል ለዚህ መጽሐፍ ቅዱስ ክፍል የሰጠነው ሬስ ኩታ ሰገሌ ካናቲ ማተብሬ ካንካ የጌታን ስም የምጠራ ሁሉ ይድናልና መቃጎፍታ ካንዋመቱ ኒኦላ ጀ ጌታ ሲባል ያው ይታወቃል ጎፍታ ይሮጀላሞ ኒቤካ ኛምንለው ጌታ የጌቶች ሁሉ ጌታ ጎፍታ ነው ይጀኑ ጎፍታ ጎፍታታት የነገስታት ሁሉ ንጉስ ጎፍታ ጎፍታታት አልፋና ኦሜጋ የሆነ አልፋ ፊ ኦሜጋ ኢሰተ መጀመሪያና መጨረሻ የሆነ ሰጀልከባ ቲቪ ኢሰቅማ ሰተ በመጀመሪያ ቃል ነበር ቃልም በእግዚአብሔር ዘንድ ነበር ከሆነም አንዳች ያለርሳሎንም የተባለው ጀልከባት ሰገሬት ቱሬ ኢሳ ማለስ ሙ አንተ ኮንታው ካንጀሩ ጅራ እርሱን ማለታችን ነው ኢሳ ጀጩራ ያምላካችን እግዚአብሔር ስም ብሩክ ይሁን መካን ዋቀገኛ ካንገለቴ ፈሚያ ተታ ጥሬ ቃሉን እናነባለን ግብጨ ካላቲ ማን ግብፍ ነው የሐዋርያው የጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 10 ቁጥር 5 እስከ 13 ያለው እናያለን እርጋ ጳውሎስ ገራውረ ሮማት ከመበረይ ፈሜ በቆና ቁዳኒ ቻኒንገ ቁረ ሰዲት ሰጅሩ ኒኢላል ዮኪኒ ድብፋን Romans chapter 10 verse 5 through 13 በጌታ በኢየሱስም መጀመሪያ በአማርኛ ነባለሁ ሙሴ ከሕግ የሆነውን ጽድቅ የሚያደርገው ሰው በእርሱ በሕይወት እንዲኖር ጽፏልና ከእምነት የሆነ ጽድቅ ግን እንዲህ ይላል በልቤ ማን ወደ ሰማይ ወጣል አትበል ይህ ክርስቶስን ለማውረድ ነው ወይም በልቤ ወደ ጥልቁ ማን ይወርዳል አትበል ይህ ክርስቶስን ከሙታን ለማውጣት ነው ነገር ግን ምን ይላል በአፊ በልብም ሆኖ ቃሉ ቀርቦልያል ይህም የምንሰብከው የእምነት ቃል ነው ኢየሱስ ጌታ እንደሆነ በአፊ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብ ብታምን ትድናለና ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና መጽሐፍ በርሱ የሚያምን ሁሉ አያፍርም ይላልና በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ለምጠሩትም ሁሉ ባለጠጋ ነው የጌታን ስም የምጠራ ሁሉ ይድናልና የጌታን ስም የምጠራ ሁሉ ይድናልና ይላል ወረፋንስ እንደብሳ ኤርጋ ጳውሎስ ገረወረ ሮማ በቆና ኩራን ለኮፍሳ ሸኒ አንጋ ወሰዲት ሙሴን ዋይ ቀጀሉማ ሰሰረከሳ አርገሙቲፍ ነምን ዋንተ ሰርቸ ጀሉ ጎዱ እቲን እንጅራ ተጀዴ ጻፈረ ቀጀሉማ ነመንቲ ከሳ አርገሙ ገሩ ክርስቶስን ገድፊዱራፍ እኙት ገረዋ ቃጥልባ ዮኪስሞ ክርስቶስን ወረዶአን ከሳ ኦልፊዱራፍ እኙት ቅሬት ገድቡአ ጀቴ ገራኬት ያድን ጀል የጋማል ጎል ጀደረ ዱብጭ ስትዲዮዳ አፋንኬ ከሳ ገላኬ ከሳ ዝራጀደ ዱብጭ ሲ ዱቢያ መንቲሳ ለለምኑዳ ኢየሱስ ጎፍታ ከተይ አፋንኬቲን ዮቤክ ስፍቴ ዋቀየዱአ አከካሰሞ ገራኬት ዮአመንቴ ፈይነ በራበራነርገታ ነምኒ ገራ ሳተመኔ ቀጀላታ አፋንሳቲንስ ቤክስሴ ህንፈያ ጫፈን ቁልቁላን ነምኒ ሰተመኑ እንድኑ የለው እንጀራ
ከነትስ ወርዩ ዶታፍ ወርዩ ዶተንተይን ግዱ ገራገሩማን እንጅሉ እኖ ጎፍታነም ሁንዱማቲ ወረሰዋመተን ሁንዱማፍስ በራዱማ ሳራ ህንከና ጫፈን ቁልቁላን ነምን መቃ ጎፍታዋመት ሁንድኑ እኖ ለንጀዳ ጫፈን ቁልቁላን ነምን መቃ ጎፍታዋመት ሁንድኑ ኢኖላ እንጀዳ ያ ወቀዩ ገለነተው የእግዚአብሔር ስም ብሩክ ይሁን። አርማቀኝ አይበፈም በዚህ ስፍራ ላይ እዶካናት ይነን የምናገረው አናካን ዱባት ጳውሎስ ነው። ጳውሎስ ያው የጳውሎስ አገልግሎት ጅማሬ እንደ እግዚአብሔር ሐሳብና ፍቃድ ነው። ጀልቀምኒ ጳውሎስ ተጃጅል ሳራ አከያ ደባ ቀየውትሪ በእግዚአብሔር ፍቃድና ሐሳብ ተጠራ አከካፍ ያደዋ ቀዮ ዳንካዋ የእግዚአብሔርን ዓላማ የሚያስተናግድ ያደዋ ቀዮ ካን ከሱም ሲስ ፈጽሞ ታወቴ እግዚአብሔርን የሚከተል ሰው ነበር። ዋቀዮን ካኖርደፉት ይህ ሰው ነምኒኩን ይህ አገልጋይ ተጃጅላንኩን እኔ ክርስቶስን እንደሚመስል እናንተ ደግሞ እኔን መስሉ ያለ ሰው ነበር። አን ክርስቶስን አቁም ፈቃድ እሰን ሊያና ፈቃድ አከንጀለ ዘር እግዚአብሔር ለአይዛብ አዋሪ አድርጎ የመረጠ ሰው ነበር። ዋቀዮራ በየለ ፈራሪ ፍሌ እርገ ሞተ ጎዴ ካን ፍሌ ቱሬ የክብሩ ቃ አድርጎ የፈጠረ ሰው ነበር። ሜሻውል ፍናሳ ጎዴ ካን ሙመቱሬ ምስጥሩንም እግዚአብሔር ብዙ የገለጠለት ሰው ነበር። እህ እዚህ ህዱ ዋቀዮና ማኢብሴ በመጽሐፍ ቅዱስ ውስጥ ብዙ መልእክት ያለው ሰው ነበር። ጫፈተ ኩላ ከሰት እርጋ ከህዱ ካን ካንቀቡ ቱሬ ኢየሱስ ክርስቶስ በስጋ ወራቱም ጎፍታን ከኝ ኢየሱስ ሲሮሆኒ ነዚህ የለፋናረ ቱሬ እነ ጳውሎስም በምን በኖርበት ዘመን ጳውሎስ ራስ ሲሮጅራታ በምድርቱ ላይ ሲገዙ ይገዙ የነበሩ ሰዎች ለፈቢታሶር ለፈከናራት ሶር ቢታትራን የሮማ ዘመነ መንግስት ነበር። የሮ በርሱኒ ወራ ሞቱማ ወራ ሮማ ቶ ጣሊያን ወይም ሮማን የነገሱበት ዘመን ነበር። ወራ ሮማ ቱ ቢታትራ የሮሳ የተንሰራሩበት ዘመን ነበር። የሮሳን ትባየተኒ በልናን ሃያል ሀገር ነበሩ። ቢየጉዳ ቶራን እንደ አሁን አሜሪካ ማለት ነው። አካ አሜሪካ ማይቹ ሮማ ማለት በጣም ኃይለኛ ከተማ ነበረች። ሮማ ጀቹኒ ማጋላ ጉዳ ቱሬ በጦርነትም በጉልበትም በሁሉም ዓለምን የሚገዙ ሰዎች ነበሩ። ኦምናኒስ ሎላኒስ በየላፋካን ሁንዱማ ካን ሞአንቱራን በተለይ መካከለኛ ምስራቅ ተቆናጥጦ ያዙ ነበር። ከራው ባዮክን ግዱ ገለስ ጨምሰኒ ቀበኒ ትራ በዛን ጊዜ ነው ይሮሰን አጫቀ በሮማ ላሉ ቅዱሳን ነው ይንን ጻፈው። ገራ ሮማ ወረጅራ ተቁልቁሎ ተወረ ሮማ ጅራተን ይትብዩ ካነበረስ ጳውሎስ ጳውሎስ ጨቸለ ሙሴ ከሕግ የሆነውን ጽድቅ የሚያደርገው ሰው በእርሱ በሕይወት እንዲኖር ጽፏል ይላል። ሙሴኒ አካ ሴራቲ ከንተይ ካነበረስ ረጃ በሙሴ ዘመን በራ ሙሴዳ ሰዎች ህግን ሲጠብቁ ብቻ ነው በህይወት የሚኖሩት። ነሞኒ ወሰረ ከንዱ ዋር ከነሳን ልቡ ዳንጅራ ህግ ያልጠበቀ ይገደላል ወይስ ደግሞ እርምጃ ወሰደበታል። ነምኒ ሰረ ይነነ ይነጀፈማ ዮኪን ተርካንፊ ትረት ፍራታ ጥርስ ለጥርስ ላል አይን ላይን ነበር። ገቲል ካኒል ካኒ ገቲ ጃ ኢጃ ሰውነ ገደለ ይገደላል ማለት ነው። ነምኒ ነማጀሰኒ ዱ አጀቹ ሰው ጥፋት ከሰራ በቃ አምኔ ዋዮ ባለሰጋ እንደ አጣቱ ዋጋውን ይቀበላል። አኩማ ጀቡ ሰዓት ትገት ሳኒ አርገታይቻ ቁጥር 6 ላይ ግን እንደዚህ ይላል ለቆብ ሰጃረገሩ ከስጨ የኛ እምነትና የድሮ እምነት ልዩነት አለ። አማንቲን ከኛ ፊ ካንድራኒዳ ገርጋ ገላግሩማ ቀብ በድሮ ዘመን ከህግ የሆነ ጽድቅ ነው። ድራቲ ሰረቀጀል ማራ ሰረ ጉራን ቀጀልማ ፋይቸ አሁን ግን ከእምነት የሆነ ጽድቅ ነው። አማገሩ አማንቲ ዳንቲዩ ቀጀልማ ነፋ በልብ ማን ወደ ሰማይ ወጣል አትበልላል። ለኤከቲ ግራስ ዋቃቲ እኙት ባአንጀሪ አንዳንድ ጊዜ ማን ሰማይ አይተ ማን ሄዶ አይላል ሰዎች ይሮቶ ኮቶ ኮናሞኒ ዋቢያ ዋቃረ ዮኪ ዋቀረኝ ቀጤላለ ይሄ ዓለማውያን አባባል ነው። ሲሄዱ ነው ሞተወረ ነው ማነቱ ካፈየደ እነሱም ብቻ ሳይሆን የማስተውሉም በእምነት ውስጥ ያሉ ሰዎች እንዴ ጥያቄ ያነሳሉ። ነሞንም ጥያማናን ይዩም በላን ገለፍ እስከ ነው ማስረዳት ምን ያደርገኞች ነን ይላሉ። አንገምር ከኔ ፈና ቀብዶ ጀ ይ ይግን ላይ አባባል ግን
ጀችኩን ገሩ በልቤ ማን ወደ ሰማይ ወጣል አትበል ይሄ ክርስቶስን ለማውረድ ነው ይላል ለጴከቲን ገራዋ ቃቴኝ ቶልባ አጀተኩን ክርስቶስን ገፖሱ ይሄ ማለት ክርስቶስን ማዋረድ ነው ኩን ጀቹሪ ክርስቶስን ሰልፍሱ ወይ ደሞ በልቤ ዮክሪ ማለጴከቲን ማን ወደ ጥልቁ ይወርዳል አትበል ማል የኛቱ ገዲ ገራ ለፈጀላት ገዲ ቦአጀ የክርስቶስን ከሞታን ለማውጣት ነው ኮንስ ክርስቶስን ዱአካ ስራ ያው ሶይ ሞተን ሶ ከዛ ማው እንደማውጣት ያያል ነው ማለት ነው ነማዱ ኤ አኩም ኦልባሶ ጀጨ ስለዚህ እነን ጳውሎስ የምናገረው ስለ እምነት ነው ጳውሎስ ከነኒ ወይን ካና ድበቱ ወያ ማን አመንቲቲ ነገር ግን ምን ይላል አቶ ማሌ ማልት ዳና በአፍም በልብም ሁሉ ቃሉ ቀርቦል ያለላል la pegetivis afangetivis to binucci ya teleje la finna le libbe qirb no ilal afangetivi la pegetivis iho daje yegzawen qal lemagnetna babulukdan dubiwa ka yorgechu afika ku mufakesetti bayre man bayre shagirna atbel ilal enyu tulagece anjerina afi qirb no ilal afangetivi beji ቅርብ ነው ይላል ለአርካኬት ይወራል ለአፍ ቅርብ ነው ይላል አፋንኬት ይወራል ለልብ ቅርብ ነው ይላል ለጴከቲ ይወራል ክብር ለእግዚአብሔር ይሁን ወቃየት ፍልፍና ታው ይህ ቃል ወቤንኩን ይህ የምንሰብከው የእምነት ቃል ነው ይላል ካንኑን ለለምኑ ሰገሌ አማንቲ ይችላል ይህ የምንሰብከው የእምነት ቃል ካንኑን ለለምኑ ኩኒ ሰገሌ አማንቲ በአፍም በልብም ቀርቦል ያለ አፋንኬት ፍስ ለጴከቲስ ያቴለጀ ቅርብ ነው ይወድ ይህ የምንሰብከው የእምነት ቃል ነው ኩን ከለለምኑ ሰገለ ያመንቲቲ ክብለ እግዚአብሔር ይሁን ወቀየቲ ፍልፍና ተው ቁጥር 9 ላይ ለቆስ ሰገለ ረት ኢየሱስ ጌታ እንደሆነ በአፊ ብትመሰክርላል ኢየሱስ ጎፍታ አከታይ አፋንኬ ይጋባቲ በአፊ ብትመሰክር ዮ አፋንኬ ንጋባቲ እግዚአብሔር ከሞታ እንዳስነሳው በልብ ብታመን ዋቀየዱ አከካዘሞ ለጴከቲ ዮማንት ትድናለና ይላል ኒፈይታ አጀ ለመዳል ሌላ ነገር መፍጠር አስፈልግም አደ ፋዩራ ፎንገር ብራ ኡሞኒን በርባችስ ኢየሱስ ጌታ እንደሆነ በአፊ ብትመሰክርላል ኢየሱስ ጎፍታ አከተ ዮአፋኒ ከዲኑ ጋባቲ ዛሬ ጌታ ኢየሱስ የምትመሰክሩ ሰዎች ደስ ባላችሁ ሐራሲጋ ወይ ጎፍታ ኢየሱስ ሩ ጋባታን ገመዳ ድናቸዋል ማለት ነው ፈይታይ ተጫ የእግዚአብሔር ቃል ስናገር ቢዋቀየ ከርበትቲ ሰው በልባም ነው ጸልቃለን ነሚለበስታ ማነትዩ ቀጀላ ጸልቃለን አከሚቲኒቲ ቀጀሎታ በልባችን አመነን ነው ለጴከኛት አመነን አሁን ራሱ በልባችን ካመነን ጸልቃለን አሙ ማለለበከኛት እና አመነን ኔ በልባችን ካመነን ጸልቃለን ለጴከኛት እና አመነን ከጎነ ጸልቅ ሳይሆን ቀጀሎታ ሆነ ጸልቅ ነው ቀጀልማ ሲራይቱን ታይኒ ካን አመንቲዳን ታውዳ ሰው በልባም ነው ጸልቃልና ነምኒ ለጴሳ ተማኔት ፉ በአፊ መስክሮይድናል አፋኒ ዝጋ ባይፈይ እናብቻን ኢየሱስ ጌታ ነው ብለን መናገር ነው ኢየሱስ ጎፍታ ለጀነትባቹ ሰው በልባም ነው ነምኒ ለጴሳ ተማኔ በአፉ መስክሮ ደሞ ይድናል ያፋሪ ንጋ ባይ ኒፈያየዳ ሰው በልባም ነው ጸልቃል ነምኒ ለጴሳ ተማኔ ኒፈያ ዮገኒ ቀጀላታ ሰው በልባም ነው ነምኒ ለጴሳ ተማኔ ይጸልቃል ለማቀጀላታ ለጴሳ ሰው በልባም ነው ጸልቃል ለምለጴሳ ተማኔ ንቀጀላ ከነማቀጀላ ታ ለጴሳ ነው ማማኔ አዎ ለጴሳ ነው ይዋማኔ ሰው በልባም ነው ለምለጴሳ ጥዩ አማኔ ሰው በልባም ነው ጸልቃል ለምለጴሳ ጥዩ አማኔ ነማቀጀላ ታ ለጴሳ ነው ይዋማኔ ለጴሳ ተን ሰው በልባም ነው ይጸልቃልና ለምለጴሳ ጥዩ አማኔ ንቀጀላ ታ ነማቀጀላ ታ ባፉን መስክሮ አፋኒ ለልጋበይ ይድናል ኒፈያ ለመዳን ሌላ ነገር ማስፈልግም አፈዩራ ወንተ ገረ ብራን በርባች ኢየሱስ ጌታ እንደሆነ መመስከር ነው ኢየሱስ ጎፍታ ኢየሱስ ያድናል ማለት ነው ኢየሱስ ፈይሳ ረጀቻ ላላመኑት ኢየሱስ ያድናል ማለት ነማ ኔቲፊ ሰው እንድን ያደርጋል ኢየሱስ ፈይሳ ረጀረን የዳኑ ሰዎች ምልክታቸው ምንድነው ነሞኒ ፈየ ማሊዳ ማለት ነው ክርስቶስን መስክራለሁ ክርስቶስን ጋቦ ከመስክረነተ ቃላቸው ተነሳ ድል ነሱ ይላል ጉቦን ፈይሳ ኔቲስ ሞይ ቻርከታጨ ከመስክርነታቸው ቃለ ተነሳ
ራይ ላይ ማለት ነው ሰገሌ ገበውን ሰሳኒን ከንከይ ጀሙላ ተረቲ ድል ነሱ ይላል ሙይቻ አከተንጀ ምስክርነት ያስፈልጋል አሉ ገበውን ሲኒ ይበርባጭሳ የህይወት ምስክርነትም ያስፈልጋል ጅረኝ የቃል ምስክርነትም ያስፈልጋል ጅረኛ ነው ገበውንስ ሰገሌ ነው ገበውንስ ኒ ይበርባጭሳ ከበለ እግዚአብሔር ይሁን ወቀየቲ ፍልፍናታው መጻፍ ይላል ጣፈኒ ኩላ በርሱ የሚያምን ሁሉ አያፍርምላል ነሚ ሰጠማኔ ሁንዲ ቃናው ወደ ዛሬ ወገኖች በእግዚአብሔር ካመናችሁ አታፍሩም አራስቡ ነሞኒ ዋቀየ ተመንታን እንቃናፍታን አታፍርምና አትፍሪ እንቃናፍቱቲ ነይን አትዋረጅምና አትደንግጪ እንቃናፍቱቲ ነይን አትዋረጅምና አትደንግጪ ይለያቱቲ ነይን የጻነተ ፍረሽን ትረሻዋለሽ ቃኒ ሰይሮ ጀሉ ማኬቲን ይራምባታ የመበለተሽነትሽንም ስድብ ትረሳዋለሽ ሰይሮ አረየ ሳትርተስ አታስብምላል ሰይሮ አረየ ሳትርተስ ነይ ይራምባታ ደግደ ይያደት ፈጣሪሽ ባለሽ ነው ስሙም የሰራዊት ጌታ እግዚአብሔር ነው ይላል አባማናኬ ኡማ ኬ ማቃንሳሲሞ ጎፍታ መጫት ይጀል ክብር ለእግዚአብሔር ይሁን ወቀየቲ ፍልፍናታው ሰው ነምኒ በርሱ የሚያምን ሁሉ አያፍር ነምኒ ሰፊያማን ወንዲ እንቃኖ ዛሬ በጌታ ኢየሱስ ክርስቶስ የምታምኑ አረጎፍታ ኢየሱስ ይጥሪያማን በልባችሁ ጌታ ኢየሱስ ክርስቶስን የምታምኑ ለጴከ ሰሪቲ ጎፍታ ኢየሱስ ይዋማንታን ወዲያማንታን አታፍሩም እንቃኖፍታን ክርስቶስን አምኖ ያፈረ ሰው የለም ክርስቶስ ይተመኔ ካን ቃነ እንጂ በክርስቶስ የሚያምኑ ሰዎች አይጸጸቱም ነምኒ ክርስቶስ ይተመኔ እንጋ በክርስቶስ የሚያምኑ ሰዎች ወር ክርስቶስ ተመን አያፍሩም እንቃናን እፍረት የለም ቃኒን እንጂው ክርስቶስን ያፈረ ሰው የለም ነምኒ ክርስቶስ ክርስቶስን አምኖ ያፈረ ሰው የለም ነምኒ ክርስቶስ ነማኔ ቃኒን እንጂው ዛሬ ክርስቶስን ያመናችሁ ሰዎች አረ ክርስቶስ ትወር ያመንተን አፍራሉ ብላችሁ አታስቡ እንቃና ጀተን ይያልና ቃሉ እንደምናገር ልቤዋ ቀየው አከደበት በክርስቶስ የሚያምን አያፍርም ይላል ክርስቶስ ይተከናመኑ እንቃናው ጀ ቁጥር 12 ላይ ደግሞ እንደዚህ ይላል ለቆሶ ቁላማተ ቁላማተ ከመከሰ በአይሁዳዊና በግሪክ ሰው መካከለ ልዩነት የለም ይላል ወራ ይሁዲ ወራ ግሪክ ግዱ ግራገር ማን ጀለጀ በተለያዩ ሰዎች መካከለ ማለት ነው ለሞተ ግራገር አግዱ ይህ የሰው አባባል ነው ቁን ጀቻማ ሰዎች ልዩነትን ይፈጥራሉ ለምን ይገሩና ግርግር ግዜ ሰዎች ፓርሻሊቲን ይፈጥራሉ ምን እንደሆነ አላውቅም የራውንድ ማናሞን ግርግር በእንሳኒ ፓርሻሊቲን ይፈጥራሉ ግራግርማው ግርግርባቱ የእግዚአብሔር ቃል ሲናገር ግን ዲፒዋቀዩ ገሩ ይረዱበቱ በአይሁዳዊና በግሪክ ሰው መካከለ ልዩነትን አልፈጠረም ወረዩ ደታፈረ ግሪክ ግድቲ ዋቀዩ አንገረግራ ነው የእግዚአብሔር መንፈስ ዲፒዋቀዩ እግዚአብሔር ዋቀዩ በግሪክና ግሪክፊ በግሪክና በአይሁዳዊ መካከለ ልዩነትን አልፈጠረም ካን ግሪክፊ ሞት ወረዩ ለታግዱት ይገራሩማ የእግዚአብሔር ቃል ከጀምሩ ዲፒዋቀዩ ያልቀመዋት በጣም ይገርማችሁ ዋባይስኒ በሰዎች መካከለ ልዩነትን አልፈጠረም ነሞተ ግድዩት ይገራገሩማ በሰዎች መካከለ ፓርሻሊቲን አልፈጠረም ነሞተ ግድዩት ይገራገሩማ አንዱን ከፍ አድርጎ ሌላውን ዝቅ አላደረገም ነመተ ኮልካሴ ተቆመ ግድዩ አንዱን አቅፎ ሌላውን አላራቀም ተቆ ኦፊት ከመተ ቆመ ፍራችን ቀም አንዱን አስጠግቶ ሌላውን አላራቀም ተቆ ኦፊት ቡት ተቆመ አራትን ቀም አንዱን አስደስቶ ሌላውን አላስተከዘም ተቆ ገመጭስ ተቆ እንደለሲል እንደዛው ነው ማለት ነው አካሲ ጀቹ እኛም በዚህ ዘመን ንስ ገብረከና ያድስ ክዳን አማኞች አመንቶታ ከቆ ያድስ ክዳን ክርስቲያኖች ክርስቲያኖታ ከቆ ሐራ አንዱን አቅርብ ሌላውን ማራቅ የኛ ተግባር አይደለም ነማገረብራቲ እግዚአብሔር እንደዚህ አይነት ነገር አልሰጠንም ወጀኛ ምጤ ዶዋካው ሰላነኑላ እግዚአብሔር እንደዚህ አይነት መንፈስ አልሰጠንም ወጋው ፍረከሲኑ ፍላል በሰዎች መካከለ ልዩነትን እናረግ እግዚአብሔር አልፈቀደም ነሞተ ግድት ገላገሩ ማቆም ነው ፈዋቀ የነየ እኛ ሁላችን አንድ ነን ኑንዲ ጌኛ ተቆል አንዱ ጌታ የሁሉ ጌታ ነው ይላል ጎፍታን ተቆሱን ካን ጎፍታውን ዱማት ይላል አንዱ ጌታ የሁሉ ጌታ ነው ይላል ጎፍታን ተቆ ጎፍታውን ዱማት ይህ ማለት በነጮችና በጥቁሮች መካከል ልዩነት የለም ማለት ነው አከሰችሁኒ አዲድ አፉን ጉራጨ ግድት ይገራጉማ እንጂሎች የጥቁሮች ጌታ ዋቀረ ጉራጫ የነጮች ጌታ ዋቀረ አዲ አንድ ነው ተቆቹ ማለት አንዱ ጌታ የሁሉ ጌታ ነው ጎፍታን ተቆ ጎፍታንም ዱማት
በእኛ ብንመጣ ደግሞ ገረገኘት ሞና አስደብን የአማራ አምላክና የኦሮሞ አምላክ አንድ ነው። አንዳንድ ጊዜ አይዋጣ ለመለሰው የአማራና የኦሮሞ አምላክ አንድ ነው። ዋቄ አማራስ ዋቄ ኦሮሞስ ተክቹማ የትግራይም አምላክ አንድ ነው። ዋቅኔ ትግራይስ ተክቹማ ልዩነት የለም። ገላገሩ ማን እንጀሮቻ እግዚአብሔር አያዳላም። ዋቄ ይወልን ጫልተስ ወጫ አንተ ትግሬ ነህ አቲ ትግሬ አንተ ኦሮሞ ነህ አቲ ኦሮሞ አንተ አማራ ነህ አቲ ማማራ እንጀ አንተ ጉራጌ ነህ አቲ ጉራጌ እንጀ አንተ እንደዚህ ነህ አይልም አቲ ከሲስ እንጀ እግዚአብሔር እንደ ሰውነታችን ነው የሚያቀን። ኦ አቀየ ነው ሞታው ከኛ በቃ ልዩነት የለም። ተላገሩማን እንጂ አንዱ ጌታ የሁሉ ጌታ ነው። ጎፍታን ተኮ ጎፍታ ሁሉ ማለት ስለዚህ እኛ እንደ ክርስቲያን መኖር አለብን እንጂ ንዋካ ክርስቲያና ተጅራቹ ቀምና ማለት እንደ ምድራዊ ዘር መሆን የለብንም። አካ ሸኝ ለፋቀን አራታም ቀም ምክንያቱም ሰባምንሳ እኛ እንደ እግዚአብሔር ቃል መኖር አለብን። ኖኒ ከርቢ ዋቀው ተጅራቹ ቀም ምክንያቱም ሰዎችን እንደ እግዚአብሔር ቃል መቀበል አለብን። ሰባምንሳ ከርቢ ዋቀየት ነሞታ ሲመቹ ቀም ጳውሎስ በነበረበት ዘመን በረጳውሎስ ትረት የእግዚአብሔር ቃል ቢዋቀየው በግሪኮችና በአይሁድ መካከለ ልዩነት እንዳል አልፈጠረም። ወረ ግሪክ ይፊ ወረ ይሁድ ተግዱ ትግራግሩማ ነው። ስለዚህ በነጮችና በጥቁሮች በፊሊፒኖ በተለያዩ ማን ነው በነዚህ ምንድናቸው ላቲኖ መካከለ ልዩነትን አልፈጠረም። ነሞታ ግራግራ ግዱ ትግራግሩማ ነው። ምክንያቱም ሰባምንሳ አንዱ ጌታ የሁሉ ጌታ ነው። ዋቅን ተቆ ዋቀረ ሙንዱ ማቲ ክብለ እግዚአብሔር ይሁን ዋቀየ ፈልፈነታ ሌላ ቦታ ላይ ደግሞ ባሪያ የለም ጨዋ የለም ይላል። እደብራት ሞይ ደርብች እንጅሩ ገርብች ከንታን እንጅሩ ገርብችስ ከንታን ገርብች እንጅሩ ብርመዱን እንጅሩ ያለ ወንድ የለም ሴት የለም ይላል። አዲራ ካንሞ ሸመረን እንጅሩ በጾታ መካከረ ራስ ልዩነትን አይፈጥርም። ገራገሩማ ኢነም ልብና ርግ ማለት ነው። እላ ያዳን ቀውቃም ነው። ክብለ እግዚአብሔር ይሁን ዋቀየ ፍልፍና ታ መጨረሻ ላይ እንደዚህ ለምጠሩት ሙሉ ባለጠጋ ነው ይላል። ዱማረታ ከሰረ ነሚሰዋ መትውንዱ አቲፊ ፈዳርማ ነው ፈዳርማ ራስ ጀራን ለምጠሩት ሁሉ ጌታ ኢየሱስ ባለጠጋ ነው። ነሚዋመተ ሁሉማ ጎፍታን ኢየሱስ በራዱማ ሃሌሉያ ባለጠጋ ነው። በራዱማ ለምጠሩት ሁሉ ኢየሱስ ባለጠጋ ነው። ከነሰዋመተ ሁሉማ ጎፍታን ኢየሱስ በራዱማ እንደዛ ብሎ ተከሰለት የጌታን ስም የምጠራ ሁሉ ይድናልና ይላል። አጎፍታ ከዋመተ ሁንድምቱ ይኖላ ይላል። ይህ ቃል በጣም ምገርማቹ ቢንኩን ባይዋሰን ነው። በነብዩ በኢዩኤል ዘመን የተነገረ የተተነበየ ትንቢት ነበር። አባራ ራጀቸ ኢዩኤል ከንደበታም የጌታን ስም የምጠሩ ሁሉ ይድናል ይላል። መቃጎፍታ ከዋመት ወንዲፈያ በመጨረሻ ዘመን ይላል። በረርማት ይህ ስለመጨረሻ ዘመን የምናገር ነው። ዋንከና ዋን በረሰል ማርበት በወንዶችና በሴቶች ልጆች ላይ ከመንፈሴ አፈሳለሁ አለ። ወራ ሸመረኒፊ ወራ ቦሎታ ኢራታ አንድረቲ አፍሮኮራኒና ጉበሳ ስምራ ያሉ ይላል። ሙጮሊን ለምለታ ሽማግሎች ምልምን ያልማሉ ይላል። ጃርሶሊን ለብጆብጆት በላይ በሰማይ በታች በምድር ምን ይሰራሉ ድንቅና ታምራትን አደርጋሉ አለ። ዋቀረቲ ድንቅ ነጀ ጌታ ኢየሱስ ከሚገለጥ ድረስ ወፍታ ኢየሱስ አንገሙላት በወንዶችና በሴቶች ልጆች ላይ ከመንፈስ ያፈሳለው ይላል። ከመንፈስ ያፈሳለው ይላል። ካፍራ ኮራቲ ሲኒፊን አንገላሳ የጌታን ስም የምጠራ ሁሉ መቃጎፍታ ከዋመት ሁን ይድናል። ኒፈያ ዛሬ የጌታን ስም የምትጠሩ ሰዎች አረ መቃጎፍታ ከዋመትን ትድናላችሁ። ኒፈይት ለመዳን ሌላ ነገር አይደለም። ፈዩፍ ጋምብራሚት የጌታን ስም መጥራት ነው። መቃጎፍታ ወመቹላ የጌታን ስም የምጠራ ሁሉ ይድናል። መቃጎፍታ ከዋመቱ እንዲፈየ ሰው በልቡ አምኖ ነምኒ ለጴሳርካል ለጴሳት ማኔ ቀነ መቃጎፍ በአፉ መስክሮ ደሞ ይድናል። አፋንሳት እንዱጋባይ ንፈየ የጌታን ስም የምጠራ ሁሉ ይድናል።
መቃ ጎፍታ ከዋመቱ እንዱም ትጃው የጌታን ስም የምጠሩ ሰው ሁሉ አያፍሩም። መቃ ጎፍታ ከዋመቱ እንዱም ጥንቃ ነው። የጌታን ስም አፈ ጠርታችሁ አታፍሩም። መቃ ጎፍታ ዋመታን እንቃን ፍታ የጌታን ስም የምጠሩ ሰዎች ሁሉ ትድናላችሁ። መቃ ጎፍታ ከዋመታው እንዲህ ይፈይ። ዛሬም ጌታ ኢየሱስ ክርስቶስን አልተቀበላችሁ ሰዎች አረለ ጎፍታ ሲወርን ፍረን የጌታን ስም ከጠራችሁ ትድናላችሁ። መቃ ጎፍታ ከዋመታን ይፈይት ኢየሱስ ጌታ ነው ካላችሁ ትድናላችሁ። ኢየሱስ ጎፍታ ለናጀታን ይፈይት። በኢየሱስ ካመናችሁ ትድናላችሁ። ኢየሱስና አመንታን ይፈይት። ክብር ለእግዚአብሔር ይሁን። መቃ ጎፍታው የጌታን ስም የምጠራ ሁሉ ይድናል ተብሎ ተጽፏል። መቃ ጎፍታ ከዋመቱ እንዲህ ኒኦለ ጀለበረ ፈመ የጌታን ስም የምጠራ ሁሉ ይድናል የተባለው ቃል ላንተ ተጽፏል ያል መቃ ጎፍታ ከዋመቱ እንዲህ ይፈየ ከንጀር ሲፈረ ላንተ ተጽፏል። ኦበለቲኮ ሲበረ ፈመ ላንተ ተጽፏል። ፖሊሶ ሲበረ ፈመ ለጥቁሮች ተጽፏል። ወረጉራቻ በረ ፈመ ለነጮች ተጽፏል። ወራአዲ በረ ፈመ ለማንኛውም ሰው ተጽፏል። ለማሁንድማፍ በረ ፈመ የእግዚአብሔር ቃል ልዩነትን አያደርግም። አርቢ ዋቃዩ ከራገሩ ማንካሱ አያደለም ወንጫልትስ አያደለም ወንጫልትስ ጌታ ኢየሱስ ክርስቶስ እነተኛ ዳኛ ነው። ጎፍታን ከኝ ኢየሱስ ትክክለኛ ዳኛ ነው። አባ ሙርቲ ስሪዳ ለዛ ነው ከእሰይ ግን በትርወጣል ካናቲፊ እሰይ ጌሳ ከእሰይ ግን በትርወጣል ከእሰ ከስሩን ቁጥቋጣ ያፈራ ይላል። እሰይ ጌሳ ውለንቀ ጀልማራኒ ባ የእግዚአብሔር መንፈስ የወቅትና እግዚአብሔር የመፍራት መንፈስ ያርፍበታል ይላል። ኡልፊና ዋቀዮ ዋቀዮን ሰዳቾ ቀንጀለቱ ከረቡ ፈታይቾ በአፉን በትር ምድርን ይመታል በከምፖሮም ስፋስ ኮችን ይገላ ይላል። አፉረ ሳቲቲን ቢየላፋ ካናሩ ዮጎቡ መቀነት ታማኝነት ነው ይላል። ሙዲ ሳራቲን እንጣቲ አማናም ማራጀና አይኑ እንደሚያይ ፈርድ ብላል። አከጂዳ አከጂሳ ይላለትን ፈራድ ጆሮም እንደምትሰማ ይበይነው ይላል። አቁሞ ጉረሳን ነገይሲሞ ፈራድ ለምድር ያዋዎች በቅነት ይበይና ይላል። ወሬ ገራሙ ወሬ ገራሚን ቢያ ወለተኛ ፍርድ ሰጣል። ፍርድ ዱጋተ ትክክለኛ ፍርድ ሰጣል። ፍርድ ዱጋተ እንግዲህ የእግዚአብሔር ቃል ስናገር ቢዋቀ ይረረበት ወለተኛ ሚዛንና መመዘኛ የእግዚአብሔር ናቸው ይላል። ሚዛን ሲሪታኤ ከዋቀ ይወት ይላል። የቀረጥ ስራዎች ሁሉ የእርሱ ስራ ናቸው ይላል። የቀረጥ ስራዎች የቀረጥ ቀረጥ ወጂን ያው ባጭሩ ኡነተኛ ሚዛንና መዘኛ እግዚአብሔር ናቸው። ሚዘኒ ኡጋታኤ ከዋቀዮቲ ትክክለኛ ፍርድ የምሰጥ ኢየሱስ ነው። ፍርድ ስሪካን ከነ ኢየሱስ ማራ የጌታን ስም የምጠራ ሁሉ መቃ ጎፍታ ከዋመት ሁንዲ ይድናል። ኒ ኦላ በማንነታችን ሳይሆን ምንድነው እኝማከቲቱ እኝማገኛቱን ታይን ከፈይ የጌታን ስም በመጥራት ብቻ ነው። መቃ ጎፍታ ዋመችዱ ዋራ የጌታን ስም በመጥራት ብቻ ነው። መቃ ጎፍታ ዋመችዱ አንዱ ጌታ የሁሉ ጌታ ነው። ጎፍታን ተቆ ጎፍታና ወንድማት ከበለ እግዚአብሔር ይሁን ዋቀየ ፍልፍናታ የነን ካል አና ጀነት ይሁን በዚሁ እና ጸልን እናጠናቀቃለን። አስመረጥ ጋር ነን ይዳ ከበለ እግዚአብሔር ይሁን ዋቀየ ፍልፍናታ አሜን። ጎፍታ ዋቃለ ፋውፋት አሜን። ሰማይ ምድር ጌታ አባቶ ይታከ ተባረክ አሜን። ስለ ረዳን ጌታ ሆይ ክብሩን ተቀበልልን ሰጥ አሜን። በጌታ በኢየሱስ ክርስቶስ ስም ተመስገን አሜን። መቃ ጎፍታ ኢየሱስ ክርስቶስ እንገለኒ ሲፈታው አሜን። መቃ ጎፍታ ከኛ መቃ ኢየሱስ ክርስቶስን አፉርጀው ውጫ ከወራነ መያተው አሜን። የዘንዶ መንፈስ በናዝሬቱ ጌታ ስም ስልጣን የተወጋዩን አሜን። የሰዎቹን ነገር የሰዎቹን ጤና የሰዎቹን ሰላም የሰዎቹን በረከት ውጦል የለመደ በኢየሱስ ክርስቶስ በዚህ ዘመን የሚዘራ ዘንዶ ክፉ አውሬ መናፍስት ከጥልቅ የወጣ የብዙዎችን በረከት የሚውጥ በናዝሬቱ ጌታ ስም ስልጣን በእግዚአብሔር ጦር በእግዚአብሔር ቃል የተወጋ ይሁን አሜን። ማራባቱ ለዲና ሬስኬሌመንዶስ የስጋ ለባሽ በረከት ሊቃቂ አሜን። ኤበልማን ነሞታ ገድስ አፉርጀውቻ ጫቢለፋ ከሰባቴ በነውን ዱማ ከልቅምስቱ አብዲዋ ቀዮዳ አመስራሃቡ አሜን። ማሮታሊ ዳባንዶስ ውራጋንዳላባንዶስ ውራባንቱዲያስ ኦክሳፊ ሙሊናራን ኤበነሞታ ፈያናሞታ ነጋናሞታ ከንፉናነቱ ለፍቸር ሀርዲረ ከናነፍቱ
God did do get in kanan of me scrivam dalina namota heddu kan rifasift namota baye kan nasift namota baye kan dogat isift bisu saochun yemitas denagit manfas ba Jesus Christos sum sultan batilay sawun yemitas denagit manfas ba Nazareto geta sum sultan zare batallak dinigate yegzabher qal yegzabher sef yagni amen Rabaduna man sekin de levanda mi janduda le siri viduna la gam fatona skrida lodias sabatun agruat yelekek mati kalavanta ristri vantos bristi levanda lida kaiduni miskri jando levendos ye wondoch ye setochen barakat likek amen bai saidonia ebbo obolesa ebbo oboleti unduma gadis amen harkawa qayyo sajalabo indendenyetin qabami amen my skele benda waqayyo jaba jawwecha gudicha qabi amen saidi qabi maqa yesusina qabamu amen ni nagana maqabu ni fayana maqabu ni ebbana maqabu ni carrana maqabu hardi darbara haqabamu amen akuma tasati maqa yesus kristos itini haqabom amen padingat yesaun barakate mis padingat yesaun tena mis padingat yesaun dasta mis pa nazretu geta sum sultan padingat baiti eta yaze yihun amen seira buda bisochun yasafare bisochun yasderagate bisochun yagonebose pa nazretu geta sum sultan midiritun hilqek amen saidi ብሪካታም ፍርዶኒያስ በኢየሱስም ግርማ ይገፈፍ አሜን ፒስ ኮሮቫንታ ብሪካቱ ደለፈስ ሪንዳንዶኒያስ ዋቀዮ ትራታ አሜን እግዚአብሔር ያው ነው ለዘላለም እግዚአብሔር ይኖራል ቲሪፋቲ ክራንዳንዶኒያስ የስጋላባሽ ሁሉ አምላክ እግዚአብሔር አለ አሜን አሜን ስለዚህ የሲጋላባሽ በረከት ሁሉ ሊቀቅ አሜን ሊቀቅ ካሁን በኋላ ቀጥሌ እንዳሰራ ካሁን በኋላ ቀጥሌ በቅዱሳን በረከት ላይ በቅዱሳን ሰላም ላይ እንዳትጎነብስ እናደርጋለን አሜን ዳይስ ክሬቫንቶዳ ቀደም የምትል መንፈስ ስሪቫንቶኒያ ሰላቢ መንፈስ ክሪቫንታ ዘራፊ መንፈስ በናዝሬቱ ጌታ ስም ስልጣን ምድሪቱን ለቀጥልቅ ግባ ሬስኩዳ ቫንታ ebbana motaratti kan gugguft kanabodde arabodde itin gugguft faistri vaindoniasi jaba irrewa qayyodan qabami qabila fa kesatti derbami amen jirata da waqayyo hallelujah ya yalan ullu ayale negestat ullu nugus ya getochu ullu geta ya aureun hasab ya aureun hiqd silemitimata tabaraki amen maisti yamattam silalle tamasken amen deli fonta badingat yemias denagit selame denagit tabaraki amen yebizochun salam zerfo yebizochun tena zerfo yelamade kaumpu ala badji selame yas tabaraki amen batallak urde selame matta tabaraki amen ebana mota nagara mota kambales akatasati wanqabamuf nasu gudaran wallafaqawuf ለተ ሳፍል ፍነሳሳ ሳቢ ደጃሲ ፍራድ አሜን ስለቃሊ ተባረክ አሜን የጌታን ስም የሚጠራ ይድናል አልከ አሜን መቃ ጎፍታ ከዋመቱ ኒኦለጀት መቃኬ ከዋመቱ ዋን ኦፍ ጅር ሁንደራ ኒኦላ ሃሌሉያ መቃኬ ዋመኔ አሜን አሜን መቃንኬ ኦልቻዳ አሜን ኦፍ ካልቻዳስ ስሚ ያድናል ክብር ተመስገን አሜን አዳኙ ጌታ ኢየሱስ ተባረክ አሜን ክብሩን ግን ተክለለ ለራሴው ሰድ ፋይሳ ጎፍታ ከኛ ኢየሱስ ክርስቶስ ፍራድ ኡልፊነሳ ገሩ ሰሳብ ይደቻ ሲፍ ፍራድ አሜን ቃ ጎፍታ ከኛ ኢየሱስ ሲቲን በጌታችን መዳንታችን በኢየሱስ ስም አሜን ተባረኩ ኤፒፋማ ያምላካችን እግዚአብሔር ስም ብሩክ ይሁን መቃን ዋካ ከኛ ጋር ኤፒፋማ ያብራም በረከት
ኤቢ አብርሃም የይስሐቅ በረከት ኤቢ ይስሐቅ ያዕቆብ በረከት ኤቢ ያዕቆብ ዮሴፍ በረከት ኤቢ ዮሴፍ የነቢያት በረከት ብራጆታ የአዋራት በረከት ኤቢ እርግማን የጌታ ኢየሱስ ክርስቶስ በረከት ኤቢ ጎፍታ የመንፈስ ቅዱስ በረከት ከሁላችሁ ጋር ይሁን። ኤቢ አፍራቆልቁሉ ሁሉ መገሰሉ ጋር እግዚአብሔር ፊቱን ይመልስላችሁ። ዋቀይፉ ለሳ ሰላሙን ይስጣችሁ። አጋስ ሲኒፋ ይራራላችሁ። ግራስ ሲኒፋላ እግዚአብሔር እንደምባላ ሰዓት ነው ከፊት ለፊታችሁ ይውጣ። ዋቀያ በለጠ ቢራ ሲንድሮ ሀባ በአብ አቃባቴ በወልድ መካልማት በመንፈስ ቅዱስ አፍራቆልቁሉ አንድ አምላክ ዋቀተኮ ከዘላለም እስከ ዘላለም ድረስ ባራህማ ባራህ ከትውልድ እስከ ትውልድ ድረስ አለውታ ሀንገለውታ አሜን አሜን ለሆነ አሜን አሜን ስጀለሜ እግዚአብሔር በፈቅድ ዮ ዋቀዮ ሀየም በንኖር ወጅራ ሌላ ጊዜ ወያብራ በሌላ አርስ እስከምንገናኝ ድረስ ማተር ብራራና ማንገለ አንገወለ ከሩት የጌታ ጸጋ ይብዛላችሁ። ይያን አያኔ ዋቀዮ ሲም ባየተ ጀጫ ሻሎም ብለን ሻሎም ጀነት የዛሬውን ፕሮግራም እናጠናቀቃለን። አሰገንታ ሳማ አስመረጥቃ ፈማ